አሰላሙ አለይኩም ወራህመቱላሂ ወበረካቱ። የትዳር ህይወት ቤትሽን ሞጥኝ በይ እህቴ። ባል ከቤት ለንግድ ወደ ሌላ ሀገር ከመሳፈሩ በፊት ለሚስቱ እኔ እስክመለስ ድረስ በፍጹም ከቤት አትውጪ ሲል አስጠነቀቃት። በእርግጥ ይህ ታሪክ እውነተኛና በነቢያችን ሰለላሁ አለይሂ ወሰለም ህይወት ዘመን የተከሰተ ነበር። ባልም ሚስትን ካስጠነቀቀ በኋላ ለንግድ ጉዞ ወጣ። ከጊዜ በኋላ ሚስት ከቤቷ ቆጭ ብላ ሳለች የቤቱ በር ተንኳኳ። በሩን ከፈተች፣ ወንድሟ ነበር። አስቸኳይ ለሆነ ጉዳይ ነው የመጣሁት። አባትሽ በጠና ታሟል፣ በጣም ናፍቆሻል፣ ሊያይሽ ይፈልጋል፣ በፍጥነት ወደ ቤት እንሄድ አላት። እርሷም እኔም አባቴ ናፍቄያለሁ፣ ላየው እፈልጋለሁ፣ ነገር ግን ባለቤቴ ከልክሎኛል፣ ከቤት እንዳትወጪ ብሎኛል አለችው። ወንድሟም ይህ አባትሽ ነው፣ ሀቁ አለብሽ፣ ሂደሽ ልትዘይሩ ይገባል አላት። ወደ ነቢያችን ሰለላሁ አለይሂ ወሰለም ዘንድ መልእክት ላከች። አባቴ በጠና ታሟል፣ እንድዘይረው ይፈልጋል። ባለቤቴ ጉዞ ከመውጣቱ በፊት ከቤት እንዳልወጣ አስጠንቅቆኛል፣ ምን ላደርግ አለች። ነቢያችን ሰለላሁ አለይሂ ወሰለም ከቤት እንዳትወጪ ቤትሽ ሁኚ ሲሉ ላኩባት። ለወንድሟ የነቢያችንን ሰለላሁ አለይሂ ወሰለም ትእዛዝ ነገረችው። እሺ እንደፈለግሽ ብሏት ተለያት። በሁለተኛው ቀን ወንድሟ በድጋሚ መጣ። አባትሽ ጣረሞት ላይ ነው፣ ከመሞቱ በፊት ሊያይሽ ይፈልጋል አላት። በጣም አዘነች። በድጋሚ ስለ ሁኔታው ለነቢያችን ሰለላሁ አለይሂ ወሰለም ዘንድ መልእክት ላከች። አባቷን እንድትዘይር ይፈቅዱላት ዘንድ አንድ መውጫ ምክንያት ያደርጉላት ዘንድ ጠየቀቻቸው። የነቢያችን ሰለላሁ አለይሂ ወሰለም ምላሽ ቤትሽን ሙጥኝ በይ፣ ያለ ባለቤትሽ ፍቃድ ከቤት እንዳትወጪ የሚል ነበር። በሶስተኛው ቀን ወንድሟ መጣ። አባትሽ ሞቷል፣ ሊያይሽ እየናፈቀ ሳይሳካለት ቀርቶ ሞቷል፣ ነይ አብረን እንቅበረው አላት። በጣም አለቀሰች። ወደ ነቢያችን ሰለላሁ አለይሂ ወሰለም ዘንድ መልእክት ላከች። አባቴ ሞተ፣ ሄጄ እንድቀብረው ይፍቀዱልኝ አለች። ያለ ባለቤትሽ ፍቃድ ከቤት አትውጪ፣ ቤትሽን ሙጥኝ በይ። ጅብሪል አለይሂ ሰላም አንቺ ለባልሽ በመታዘዝሽ የተነሳ አላህ ለአንቺም ለአባትሽ ምህረት እንዳደርግልሽ ነግሮኛል። አባትሽ አንቺ ባልሽን በመታዘዝሽ የተነሳ ጀነት ውስጥ ነው፣ ቤትሽን ሙጥኝ በይ አሏት። ከዚያም ነቢያችን ሰለላሁ አለይሂ ወሰለም እንዲህ አሉ፣ ባሏን ለታዘዘች ሴት ምንኛ አማረላት፣ ባሏን አልታዘዝም ላለች ሴት ወየውላት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።